ድንግል ሆይ ወደ አንቺ መጥቶ ጸጋን የተሞላሽ ሆይ ደስ ይበልሽ ያለሽ መልአክ ዛሬም ወደ እኔ ይምጣ። ኃጢአት ያደቀቃት በሐዘን የተዋጠች ነፍሴን ከጸጋ የተራቆትሽ ሆይ ደስ ይበልሽ ይበላት። ጌታ በእኔ ልብ እንዳይጸነስ ያለ ኃጢአት መኖርን ስለማላውቅ እንዴት ይሆንልኛል ብልም ወደ አንቺ የመጣው መንፈስ ቅዱስ ወደ እኔ በምሕረት ይምጣ። በእስራኤል ልጆች ሰፈር መና እንደወረደ የልጅሽ ምሕረት በእኔም ላይ ይውረድ። አንቺን ድንግልናን ከማጣት እንደጋረደሽ እኔን ከኃጢአት ይጋርደኝ። አንቺን አምላክን ለመውለድ ያጸናሽ አብ እኔን ልጅሽን በማመን ያጽናኝ። አንቺ በማኅፀንሽ 9 ወር የጸነሽውን ጌታ እኔ ለደቂቃዎች እንኳን በልቤ እንድጸንሰው ፍቀጅልኝ። የጸነስኩትን የኃጢአት ሐሳብ ከልቤ አውጥተሽ በህሊናዬ ልጅሽ እንዲያድር ለምኝልኝ።